መሻገር የተገነቡ ስርዓቶችን ለምሳሌ ስርዓት ስል ቅድመ አቀድ ያቀናውን መተግበር ያ እንዲተገበር መከታተል ድጋፍ ማድረግ በየጊዜው ማነቆ የሆኑ ጉዳዮችን እየተከታተሉ መፍታትን ይጨምራል በኢትዮጵያ ሀገራዊ ለውጥ ከተከናወነበት ከ2010 መገባደጃ አንስቶ ባሳለፍናቸው 6 የለውጥ ዓመታት ሀገራችን በርካታ ውጫዊና ውስጣዊ ውስብስብ ፈተናዎች ሲያጋጥሟት ቆይቷል የኮሮና ወረርሽኝ ድርቅ የሀገር ውስጥ ግጭቶችን ጨምሮ ሌሎች ምክንያቶችም ፈተና ሆነው የነበሩ ቢሆንም ታዲያ ችግሮቹን በመቋቋም በርብርብ በተሰራው ስራ በየዘርፉ አኩሪና እመርታዊ ድሎች እንደ ሀገር ማስመዝገብ የተቻለበት ሁኔታ ሊፈጠር ችሏል ባለፉት 6 ዓመታት ሀገራችን ብቻ ሳትሆን ዓለማችን በርካታ ተግዳሮቶችን አሳልፋለች ከዚህም እንግዲህ እንደ ሀገርም የራሳችን የሆነ ቻሌንጅ ነበረ ከግጭት ጋር በተያያዘ ዓለም አቀፍ የሆኑ ደግሞ የምንጋራቸው ግጭቶችም ነበሩ የራሻ ዩክሬንን ጦርነት ማንሳት ይቻላል ከዛም ባለፈ በጤናው የተከሰተው ወረርሽኝ ትልቅ ኢኮኖሚያዊ ተግዳሮት ያመጣ ነው የነበረው ግን በዚህ ውስጥ ሁሉ የኢትዮጵያ ኢኮኖሚ በእድገትም የተሻለ በማስመዝገብ ባለፉት 6 ዓመታት በአማካይ ከ7% በላይ በማደግ ኢኮኖሚው አይበገሬነቱን ያስመሰከረበት ነው ይሄ ጥቅል ኢኮኖሚ እድገት ሲሆን በዘርፎችም ስንመለከት በርካታ ምርታዎች የታዩባቸው ናቸው ማለት ነው ያለፉት 6 ዓመታት ባለፉት 6 ዓመታት በተደረገው ሀገራዊ ርብርብ ትልቅ ሽግግር ከተደረገባቸው ሴክተሮች መካከል ጎልቶ የተስተዋለው በግብርናው መስክ የተመዘገበው አመርቂ ውጤት ነው ከእጅ ወደ አፍ ከሆነ ያመራረት ዘይቤ ገበያን በማሰብ ኮመርሻል እሳቤን ይዞ ወደ ማምረት እሳቤ አርሶ አደሮቻችን ተሸጋግረዋል በኩታ ገጠም እርሻ በተለይ የሚያርሱ አርሶ አደሮች አብዛኞቻቸው ኤክስፖርትን ኢንዱስትሪን ገበያን ታሳቢ አድርገው የሚያመርቱ ናቸው ሌሎችም ዓለሞች አገሮች ግብርናን ሲያዘምኑ ሲያሻግሩ ወደ መካናይዜሽን ነው ያሻገሩት የለውጡ መንግስት ይሄንን ታሳቢ በማድረግ ገና ከጀመሩ ነበረ የመካናይዜሽን እና የመስኖ ማሽነሪዎች ከቀረጥ ነፃ ከሀገር ውስጥ ወደ ሀገር ውስጥ እንዲገቡ የፖሊሲ ማበረታቻ የተሰጠበት ሁኔታ አለ ግብርናውን ከማዘመን ምርትና ምርታማነትን ከመጨመር ሜካናይዝ ከማድረግ ከዝናብ ጥገኝነት ከማላቀቅ አኳያ የተሰሩ በርካታ ስራዎች አሉ ግን እንደው አንድ ማሳያ ከዛው ስለመምዘዝ ስንዴ በጣም ጥሩ ምሳሌ ሊሆን ይችላል ስንዴ የዛሬ 6-5 ዓመት ለምሳሌ 2011 ላይ በአጠቃላይ በአመት 50 ሚሊዮን ኩንታል የማይበልጥ ነበር የተመረተው አሁን እኔ እናንተ ያወራን 230 ሚሊዮን ኩንታል ስንዴ ማምረት ተችሏል በዚህ ውስጥ ልምምድንም የማድረግ ስነ ልቦናንም ማየት ይቻላል ለ60 አመት ከውጪ ሲገባ የነበረን ስንዴ መተካት ተችሎ ከዛ ኤክስፖርት ለማድረግ መጀመር ቀላል የሚባል አይደለም ማለት ነው ከአፍሪካ ግንባር ቀደም ስንዴ አምራች ሀገር ሆናለች ለዚህም ውጤት በዓለም አቀፍ ደረጃ ክቡር ጠቅላይ ሚኒስትራችን ከተባበሩት መንግስታት የምግብና እርሻ ድርጅት የአግሪኮላ አዋርድ ተቀብለዋል ኢትዮጵያ ተሸልማለች ኢትዮጵያ ዕውቅና ተሰጥቷታል በዚህ ስራ ይሄ በጣም ትልቅ ዕውቅና ነው ይሄም መሰረት በማድረግም በአሁኑ ሰዓት ብዙ አፍሪካ ሀገሮች ከናይጄሪያ እዚህ ከምስራቅ አፍሪካ አካባቢዎች በተለይ 2016 ላይ ብዙ ሀገራት ልምድ ለመውሰድ ወደኛ እየመጡ ያሉበት ሁኔታና እኛም ይሄንን ልምድ ለሌሎች ያካፈልን ያለንበት ሁኔታ ላይ እንገኛለን ማለት ነው በኢንዱስትሪው ዘርፍ የኮቪድ ክስተት ያሳደረውን አሉታዊ ጥላና አጠቃላይ የማምረት አቅም ውስንነት ሳቢያ በርካታ ኢንዱስትሪዎች ከቆሙበት ወደ ተሟላ የማምረትና የተኪ ምርት ትግበራ የተሸጋገሩበት ሆኖ ተስተውሏል ባለፉት 6 ዓመታት እንደ ሀገርም
በዓለም አቀፍ ደረጃም በጣም በርካታ ችግሮችን እያስተናገርን ነገር ግን ኢትዮጵያን በዘላቂነት ለብልጽግና የሚያበቁ የብልጽግና ግብ ሊያሳኩ የሚችሉ በሀገር የተሰራው የነዚህ የፖሊሲ ማሻሻያዎችና ማኑፋክቸሪንግ ኢንዱስትሪውን በዘላቂነት ሊያሳድጉ የሚችሉ የፖሊሲ ድጋፎች ናቸው። ምንድናቸው ብንል የኢንዱስትሪ ፖሊሲን ልናነሳ እንችላለን። ከ22 ዓመት በላይ የቆየ ኢንዱስትሪ ፖሊሲ ነው። የግብርና ፖሊሲን ልንወስድ እንችላለን። የማዕድን ፖሊሲ ከ60 ዓመት በላይ የቆየው የንግድ አዋጅ ረጅም ጊዜ የቆየ የንግድ ህግ የምንለው ረጅም ጊዜ የቆየ ነው። የዲጂታል ስትራቴጂን ዲጂታላይዜሽን ስትራቴጂን ብንወስድ ለማኑፋክቸሪንግ ኢንዱስትሪ መሻሻል ትልቅ አስተዋጽኦ የሚያበረክት ነው። የፋይናንስ አቅርቦትን ለማሻሻል የወጡ በብሔራዊ ባንክ የወጡና የኢኮኖሚ ሪፎርም ማሻሻያ ተደርገው የተወሰዱ የፋይናንስ ኢንተርቬንሽኖች በሙሉ ተደምረው ሲታዩና በቅርቡ የወጣው የኢኮኖሚ ሪፎርም ተደምረው ሲታዩ ለማኑፋክቸሪንግ ኢንዱስትሪው እድገት ከፍተኛ አስተዋጽኦ የሚያበረክቱ ናቸው። የማኑፋክቸሪንግ ኢንዱስትሪ የማምረት አቅም አጠቃቀም በጣም በጥሩ ሁኔታ የተሻሻለባቸው 6 ዓመታት ናቸው። ይሄ ብቻ አይደለም፣ እኛ ልናመርታቸው አንችልም የምንላቸውን የቴክኖሎጂ ምርቶችን ማምረት የተጀመረባቸው ዓመታት ናቸው። ከዛ በተጨማሪ ተጀምረው የነበሩ ወደ ስራ ሳይገቡ የቀሩ የነበሩ በርካታ ኢንዱስትሪ ፓርኮችን ወደ ስራ ማስገባት የተቻለበት ነው። ከዚህ ጋር ተያይዞ እንዲሁም በርካታ ከውጪ የሚመጡ የነበሩ ምርቶች በቢሊዮን በሚቆጠሩ ዶላሮች በሀገር ውስጥ መተካት የተቻለበት ነው። እንግዲህ በተለይ ከህዳሴ ግድብ ጋራ በተያያዘ የማኑፋክቸሪንግ ዘርፋችን በተለይ ፋብሪካዎቻችን አቀባብለው እየጠበቁ ነበር ማለት ይቻላል። ስራ ቆመው በተለያየ መንገድ ስራ ቆመው የነበሩ በርከት ያሉ ኢንዱስትሪዎች ባለፉት ዓመታት በጦርነት ምክንያት ስራ ቆመው የነበሩትን ጭምር ለመመለስ በተደረጉ ጥረቶች በተደረጉ ድጋፎች ቁጥራቸው በርከት ያሉ ኢንዱስትሪዎችን ወደ ስራ መመለስ ተችሏል። አዳዲስ ኢንቨስትመንቶችንም በመሳብ በኩል እድገት ከፍተኛ እድገት ነው እያሳያለው። ይሄ የውጭ ኢንቨስትመንትንም የሀገር ውስጥ ኢንቨስትመንትንም በማሻሻል በማበረታታት በኩል የተገኘ ከፍተኛ ውጤት አለ። እድገቱ 2 ዲጂት ነው። አሁን በየአመቱ ያለው እድገት ለምሳሌ በዚህ አመት ወደ 10.1% በ10.1% ነው ማኑፋክቸሪንግ ኢንዱስትሪ እያደገ ያለው። ይሄ አሁን እየተገነቡ ያሉና በቀጣይ ወደ ስራ የሚገቡ የማኑፋክቸሪንግ ኢንዱስትሪዎቹ ሙሉ በሙሉ አልቀው ወደ ስራ በሚገቡበት ጊዜ ከዚህ በላይ በኢኮኖሚ ውስጥ ማኑፋክቸሪንግ ኢንዱስትሪው ድርሻ እንዲያበረክት ለማድረግ ያስችላል ማለት ነው። አንደኛው ውጤት ብለን የወሰነው በጂዲፒ ውስጥ ያለውን ድርሻ ከፍ ለማድረግ አስችሏል። ሁለተኛው በገበያ ውስጥ ያለውን ድርሻ በተመለከተ ነው። ቀደም ሲል በሀገር ውስጥ የተመረተው ምርት የገበያ ድርሻ 30% ነው የነበረው። አሁን ወደ 40% ከፍ ብሏል። በ10 ዓመቱ መጨረሻ ወደ 60% ለማድረስ ነው ታቅዶ እየተሰራ ያለው። ኢነርጂው ዘርፍ የባንዲራችን ፕሮጀክት የሆነው የኢትዮጵያ ታላቁ ህዳሴ ግድብ በታየበት ብልሹ አሰራርና የፕሮጀክቶች የመምራት አቅም ውስንነት ተንገራግጮ ከቆመበት በመነሳት ዛሬ ላይ ወደ ኃይል ማመንጨት እንዲሸጋገር ማድረግ ተችሏል። ህዳሴ ደግሞ እንደምናውቀው የራሱ የሆነ ታሪክ ያለው ነው። ከፍተኛ ችግር የነበረበትና በልዩ ትኩረት መመራት ያለበት የተሳካ ስራ 1-2 ብሌን ወደ ኋላ ብንቆጥር የመጀመሪያ ሙሊት፣ ሁለተኛ ዙር ሙሊት፣ ሶስተኛ ዙር ሙሊት፣ አራተኛ ሙሊትና ነው ዘንድሮ ደግሞ አራተኛው ተርባይኖችን ወደ ስራ አስገብተን ከፍተኛ ለውጥ ያመጣንበት ስራዎች የሚቆጠሩ ናቸው ማለት እንችላለን ማለት ነው። የህዳሴ ግድብ የኢትዮጵያን ለሽግግር ዝግጁነትና መሻገርን የሚያበስር ትልቅ እንግዲህ የስኬት ምሳሌያችን ነው ማለት ነው። ከዚህ አኳያ የህዳሴ ግድብ እንደ አልጋ ባልጋ በሆነበት ሳይሆን በጣም ብዙ ችግሮች በብልሹ አሰራር ፕሮጀክት በአግባቡ ባለመመራቱ ከመጣ ብልሹ አሰራር ጀምሮ ዓለም አቀፍ በጣም ትልቅ የሚባሉ ጫናዎችን አሳልፎ አሁን ባይለንበት ደረጃ ላይ መድረስ ችሏል ማለት ነው። የዚህ ለውጥ
በተለይ ከአዲሱ መንግስት ለውጥ በኋላ ትልቁ ነገር የባለፈው አንዱ የነካውን አልነካም ሳይሆን የተበላሸውን አስተካክለን ወደፊት ማስኬድ የሚገባውን ስራ ማስኬድ የሚል በክቡር ጠቅላይ ሚኒስትራችን በግንባር ቀደምት የሚመራ የፕሮጀክቱ ክትትል ሲደረግ የመጀመሪያው ከለውጡ ማግስት የተያዘ ፕሮጀክት ነው ማለት ነው። ከተያዘ በኋላ 1-2 ብለን ብንቆጥር የመጀመሪያው ትልቁ ስራ ህዳሴ ግድብ እንዴት አድርጎ በዘላቂነት ስራውን ማሰራት እንደሚቻል የተቋራጮችን ህገወጥ የሆኑ እንቅስቃሴዎች እዛ ውስጥ የነበረው በተለይ ሜቴክ እዛ ውስጥ የነበረውን ድርሻ በማስተካከል እንዴት አድርጎ አቅም ወዳለው ተቋራጭ እንዲመጣ ማድረግ አንዱ ወሳኝ ውሳኔ ነው። ከዛ ውሳኔ በኋላ ግንባታ ሲቀጥል የመጀመሪያ ዙር ውሃ መያዝ ለኢትዮጵያ ትልቅ ድል ነው። ቀጥሎ በየአመቱ የምናስመዘግባቸው ከፍተኛ የሆነ ውሃ መጠን መያዝ ትልቅ ድርሻ አላቸው ማለት ነው። እንግዲህ ህዳሴ ዋና ዓላማው እንደምታወቅ ውሃ መያዝ ብቻ አይደለም። ውሃው ሀብታችን ነው፣ ሲያስ ትርጉም አለው፣ ኃይል ማመንጨት ነው ትልቁ ነገር ማለት ነው። ስለዚህ ከሁለት ዓመት በፊት የመጀመሪያ 2 ተርባይኖች ኃይል ሲያመነጩ ለኢትዮጵያውያን የምስራች ነው፣ የምስራች ፍሬ የምናገኝበት ስራ ናቸው። አሁን ዘንድሮ ደግሞ 2 ተርባይኖች ሲጨመሩ በጣም ትልቅ የሆነ ለውጥ እንዳመጣን የምናሳይበት የታየበት ስራ ሂደት ነው ማለት ነው። እንግዲህ 4 ተርባይኖች በአንድ ጊዜ በህዳሴ ግድብ ላይ ወደ ስራ ገቡ ማለት ትልቅ ትርጉም አለው ለሚገባው ሰው። ምክንያቱም ያንን ተርባይን ማንቀሳቀስ የሚችል ውሃ መጠን መያዝ ይችላል። ህዳሴን አርገን ኦልሞስት ወደ ማለቅ የደረስንበትና አንዱ የስራችን ስኬት ማሳያ መሆኑን ስለሚያሳይ በዛ ደረጃ የምናይና የምናመሰግነው ስራዎች ናቸው ማለት ነው። የህዳሴ ግድብ የኢነርጂ አቅም ነው አይደለም የሚሰጠን ኢነርጂ ለዘመናዊ ግብርና፣ ለገጠር ትራንስፎርሜሽን፣ ለማኒፋክቸሪንግ ዘርፍ እንደ አጠቃላይ ለኢንዱስትሪ ዘርፍ የአገልግሎት ዘርፉም ቢሆን የዘመነ የተሻለ ለቱሪዝም ዘርፉ ድገትም ይሁን ሌሎች የከተማ አገልግሎት ዘርፎች ለምንላቸው የተሻለ አገልግሎት ዘመናዊ አገልግሎት መስጠት እንዲቻል በጣም ወሳኝ ነው ማለት ነው። ስለዚህ ያን ለዛ ሽግግር ኢትዮጵያ ዝግጁ መሆኗን ካበሰሩ ጉዳዮች ውስጥ አንዱ የህዳሴ ግድብ ነው ማለት ነው። በቱሪዝም መስክ ዓለምን የሚያስንቅ እድል ያለን ቢሆንም የሌሎች ትንንሽ ሀገራትን የቱሪዝም ሀብት እያዩ ከማድነቅ ይልቅ ተስፋ ያለው ስራ ካልነበረበት ወደሚደነቅ የቱሪዝም መዳረሻነት ለማሸጋገር ተችሏል። ከአምስቱ ዋና ዋና ዘርፎች አንዱ የቱሪዝም ዘርፍ ነው። ስለዚህ ከፖሊሲ አቅጣጫ ይጀምራል ማለት ነው። ያንን የፖሊሲ አቅጣጫ ያንን የኢኮኖሚ ሪፎርም አቅጣጫ ተከትለን እንግዲህ የ10 አመት መሪ እቅድ 10 አመት ስትራቴጂክ እቅድ ስናቅድ በቱሪዝም ዘርፉ የተለያዩ የትኩረት መስኮች ላይ ትኩረት አድርገን እቅዶችን አቅደናል። እንግዲህ የመጀመሪያው የባህላዊና የተፈጥሮ ሀብቶቻችንን መጠበቅ መንከባከብ እንዲሁም ማልማት ብለን እንደ አንድ የትኩረት አቅጣጫ እነዛ ላይ ፎከስ አድርገናል። በሁለተኛ ደረጃ ደግሞ የቱሪዝም የገበያ ልማት ማርኬቲንግ እና ፕሮሞሽን ላይ ትኩረት ሰጥቶ መስራት አስፈላጊነቱ ላይ በደንብ ትኩረት ሰጥተን አቅደናል። በሶስተኛ ደረጃ የመዳረሻ ልማት እንዲሁም የቱሪስት መሰረተ ልማት ላይ ከፍተኛ ትኩረት ሰጥተን አቅደናል ማለት ነው። በአራተኛ ደረጃ ደግሞ ሀገርን ተወዳዳሪ ለማድረግ ከሚያስፈልጉ ነገሮች አንዱ የአገልግሎት ጥራት የአገልግሎት ልህቀት ስለሆነ የአገልግሎት ጥራትና ልህቀት ላይም እንደዚሁ ትኩረት ሰጥተን አቅደናል በ10 አመቱ መሪ እቅድ ማለት ነው። በተለያዩ የሀገሪቷ ክፍሎች ያሉን ባህላዊ ቅርሶች ያሉን እሴቶች እየተጠበቁ እንክብካቤ ጥገና እየተደረገላቸው እንዲሁም ደግሞ እየለሙ ይገኛሉ። የተለያዩ ፓርኮች ውስጥ የተለያዩ ኢንቨስትመንቶች፣ ኢኮሎጂዎች፣ ግንባታዎች፣ መሰረተ ልማት ዝርጋታዎችም እንደዚሁ በሰፊው እየተሰሩ ይገኛሉ ማለት ነው። ይሄ ያለው ፋይዳ በጣም ከፍተኛ ነው። እንደ ሀገር ተወዳዳሪ ያደርገናል። እንዲሁም ደግሞ ካሉን ሀብቶች ኢትዮጵያ ለየት ከሚያደርጓት ሀብቶች አንዱ ባህላዊ ሀብቶቿ እንዲሁም ተፈጥሯዊ ሀብቶቿ እነዚህን ሁለቱንም ከሌላው በተለየ በስፋት ማቅረብ መቻለው ስለሆነ ይሄ በጣም ጥሩ መሰረት የጣለ ነው በዚህ ባለፉት 5-6 አመታት ውስጥ ማለት ነው። ለዘመናት በታሪክ በመልክዓ ምድር በባህል የሚገለጹ በርካታ መስህቦቻችንን
ወደ ዓለም አቀፍ ደረጃዎችን የጠበቁ መዳረሻዎች የቀየሩ ያሸጋገሩ ልማቶች ተደርጓል ባለፉት አመታት። ይሄ እንግዲህ የቱሪዝም ባለፉት በገበታ ለሸገር ጀምሮ የተሰሩ ስራዎችን ጨምሮ ነበር የቱሪዝም መዳረሻዎችን በማደስ ደረጃቸውን እንዲጠብቁ የተሰሩ ስራዎች አሉ። እንግዲህ ይሄ እነዚህ ሁሉ ለመጥቀስ አክል እንደ ሀገር በእነዚህ ዘርፎች የተሰሩ አገርን እንድትሻገር ነው መነሻ የሚሆኑ አቅሞችን ዝም ብለው አልመጡም። በዚህ ውስጥ የመንግስት ነው የመፈጸም አቅም መጨመር መሻገርም በዚህ ውስጥ ይታያል። የገበታ ፕሮጀክቶች እንግዲህ ከመንግስት ቋት ብቻ ሳይጠብቅ የተለያየ ደግሞ አዳዲስ የሆኑ ዘዴዎችን በመጠቀም ሀብት በማሰባሰብ የተለያዩ ኢንቨስትመንቶች ተደርገዋል። እነዚህ ኢንቨስትመንቶች እንግዲህ አንድ ማሳያ ናቸው። ሁለተኛ ተወዳዳሪ የሆነ የቱሪስት መሰረተ ልማት እንዲሁም የቱሪስት ፋሲሊቲ ሀገራችን እንዲኖራት እንዲሁም ተወዳዳሪ ሆና እንድትቀርብ ያስቻሉ ናቸው። ያለፉት 5 አመታት ቀላል አመታት አልነበሩም ለቱሪዝም በተለይ ምክንያቱም የኮቪድ-19 ወረርሽኝ አንድ ቱሪዝምን በጣም የተፈታተነ ዓለማዊ ክስተት ሆኖ አልፏል። ከዛ ማገገም ችለናል። ሁለተኛ ደግሞ እንግዲህ ሀገራችን ውስጥ የነበረው በሰሜኑ ሀገራችን ክፍል እንዲሁም በተለያዩ ቦታዎች የነበረው ግጭቶች ቱሪዝምን በሰፊው ጫና አሳርፈውበታል። ነገር ግን እንደዛም ሆኖ እንደ የቱሪስት ምርቶቻችን የቱሪስት አቅርቦቶቻችን ማደግ ስለቻሉ ማስፋት ስለቻልን የቱሪስት ከነዚህ አደጋዎች ተቋቁሞ የቱሪስት ፍሰት ጨምሯል ማለት ነው። ኢቭን ከኮቪድ-19 በፊት ከነበረውም በቁጥር ሞር ጨምሯል። አንደኛው እሱ ነው። የሀገር ውስጥ እንግዲህ ይሄ የውጭው ነው። የሀገር ውስጥ የቱሪስት ፍሰትም እንደዛው ጨምሯል ማለት ነው። እንደ ፕላንና ልማት እንደምታውቀው የረጅም የመካከለኛና የአጭር ዘመን እቅዶችን እናቅዳለን። እነዚህ እቅዶች በትክክል በታለመላቸው ጊዜና ጥራት መፈጸማቸውን እንከታተላለን። በየጊዜው ደግሞ ለመንግስት የሪፎርም ምክረ ሀሳቦችን እናቀርባለን። ከዚህ አኳያ ባለፉት 6 አመታት እነዚህ በጣም ሀገርን ያሻገሩ ስራዎች ተሰርተዋል ወይም ለመሻገር ዝግጁ አድርገዋታል ስንል መንግስት በማቀድ እቅድን በመከታተል በመደገፍ ቅድም እንዳልኩትም በየጊዜው ደግሞ የሚፈጠሩ ማነቆችን ለመፍታት በርካታ ሪፎርሞችን በማድረግ ነው። ከሪፎርም አኳያ ተጠቃሽ የሚሆኑ የሀገር በቀል ኢኮኖሚ ማሻሻያ 1 እና 2 አሉ። ከዚያ አኳያ በቅርብ የተደረገውን የተሟላ የማክሮ ኢኮኖሚ ሪፎርም ብጠቅስልን ይህ የተሟላ የማክሮ ኢኮኖሚ ሪፎርም ለዘመናት ፈርተን የነበረውን የኢኮኖሚ ህመም ከነሰንኮፉ የነቀለ ተወዳዳሪነትን የሚያበረታታ ቅልጥፍናን የሚያበረታታ እንዲሁም ታታሪነትን የሚሸልም አይነት ስርዓት የሚያሻግር ስርዓት የመገንባት አካል ነው። ኢትዮጵያ የማይታለፉ የሚመስሉ ችግሮችን ተሻግራ አዳዲስ ድሎችን ማስመዝግባ እነሆ በአዲስ ዓመት ዋዜማ ላይ ትገኛለች። በመሆኑም በኢትዮጵያ ብቻ ከሚገኙ የጳጉሜ ቀናት መካከል ጳጉሜ 1 የመሻገር ቀን የሚል ስያሜ ተሰጥቶት እየተዘከረ ይገኛል። በዚሁ አኳኋን በጀመርነው አካሄድ አጠንክረን ከቀጠልን እንዲሁም ደግሞ አጠንክሮ መቀጠል ብቻ ሳይሆን አዳዲስ እቅዶችንም ይዞ እነዚህን አገሪቷ ያላትን መጠነ ሰፊ ሀብቶች መግለጥ ከቻልን በተፈጥሯዊ ሀብቱም በባህላዊ ሀብቱም እነዚህን መግለጥና ለዓለም ማስተዋወቅ ከቻልን ኢትዮጵያ እውነትም ከሚያሻግሯት ወደፊት በኢኮኖሚም በማህበረሰብ ተጠቃሚነትም በስራ እድል ፈጠራም ከሚያሻግሯት ዘርፎች ውስጥ አንዱ ቱሪዝም እንደሆነ